ሰላም ጤና ይስጥልኝ እንዴት ናችሁ? የአቡጊዳ ቤተሰቦች ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እጅግ በጣም በርካታ ዩቲዩበሮችን ከሚያማሩና የዩቲዩብ ቻናላቸውን አደጋ ውስጥ ከሚከቱ ነገሮች መሃል አንዱ ይሄ ስክሪን ላይ የምትመለከቱት violation of the YouTube monetization policy የተባለው ነገር ነው። ይሄ ነገር እንግዲህ monetize ሊያደርጉ ያሰቡ ዩቲዩበሮችን እንደዚሁም ደግሞ monetize የሆኑ ዩቲዩበሮችንም የሚያጠቃ እጅግ በጣም ወሳኝ ማወቅ ያለባችሁ ነገር ነው። ይሄን ነገር በዚህ ቪዲዮ በዝርዝር እንመለከታለን። ስለዚህ ይሄ ቪዲዮ monetize ሊሆኑም ላልሆኑም ዩቲዩበሮች የሚጠቅም ስለሆነ ሁላችሁም ሼር እንድታረጉልኝ እንደዚሁም ደግሞ ቪዲዮ ላይክ እንድታረጉትና ለዚህ ቻናል ደግሞ አዲስ ሆናችሁ subscribe ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ውድ ቻናል ቤተሰቦች ቀደም መግቢያ ላይ እንዳልኳችሁ እንግዲህ ይሄ የዩቲዩብ violation of the YouTube monetization policy የተባለው ህጋቸው እጅግ በጣም ብዙ ዩቲዩበሮችን በዚህ ሰዓት ያማረረ ይገኛል። ስለዚህ በዚህ ቪዲዮ በዝርዝር እንመለከታለን። በመጀመሪያ እንግዲህ ምንድነው እናደርገው ክብራን ቻናላችን ቤተሰቦች በGoogle Chrome የተባለችው አፕሊኬሽን YouTube Studio ላይ ከገባችሁ በኋላ እንደምትመለከቱት እንግዲህ earn የምትሏ ቦታ ጋር ስንገባ እዚህ ጋር እንደምታዩት violation of the YouTube monetization policy ይላል። ስለዚህ እንደዚህ አይነት ኢረር ያጋጠማችሁ ሰዎች በምን አይነት መንገድ ማስተካከል እንደምትችሉ እናያለን ማለት ነው። ስለዚህ አሁን ወደ ፕሮሰሱ እንገባለን። በመጀመሪያ እንግዲህ ምንድነው እናደርገው ውድ ቻናል ቤተሰቦች እዚህ ጋር እንደምትመለከቱት violation of the YouTube monetization policy ይላል። ይሄ ቻናል monetize ላይሆን ይችላልበት የመጀመሪያው ነገር ምንድነው የዩቲዩብን monetization policy ጥሷል ተብሎ ስለታሰበ ነው ይሄ ቻናል monetization የተከለከለ ወይም ደግሞ ገንዘብ እንዳይሰራ የታገደው ማለት ነው። ስለዚህ እንዴት አድርገን እናስተካክለው? ለምሳሌ ክብራን ቻናላችን ቤተሰቦች ትንሽ ወደ ታች ዝቅ አድርጌ ታሳያችሁ። ይሄ ቻናል እንደምትመለከቱት እንግዲህ 18300 ሰብስክራይበሮች አሉት። 19500 ምናምን አካባቢ watch hour አለው። ከሚገባው በላይ watch hourም subscriberም አግኝቷል ማለት ነው monetize ለመሆን። እንደምትመለከቱት የዩቲዩብ community guideline strike የለበትም። two step verificationም በሚገባ አስተካክሏል። ስለዚህ ይሄ ቻናል መሰረታዊ ችግሩ የmonetization thresholdን ባለመሙላት ሳይሆን የዩቲዩብን ህግና ስርዓት ባለመከተሉ ምክንያት ነው እንደዚህ የተባለው ማለት ነው። ስለዚህ ይሄንን violation of the YouTube monetization policy የተባለው ነገር ምን ነገሮች ሊያመጡ እንደሚችሉ በግልጽ አሁን አስረዳችኋለሁ። እንደምትመለከቱት ክብራን ቻናላችን ቤተሰቦች YouTube Help Center ላይ YouTube Channel Monetization Policy ወይም ደግሞ violationዎቹን ሊያመጡ የሚችሉት ነገሮች እዚህ ጋር በዝርዝር ያስቀምጣል ማለት ነው። ትንሽ ወደ ታች ዝቅ ሳረገው እዚህ ጋር እንደምትመለከቱት እጅግ በጣም ወሳኝ ነገሮች አሉ። ቀደም እንዳልኳችሁ ይሄንን ቪዲዮ monetize የሆናችሁም ያልሆናችሁም ዩቲዩበሮች የግድ ማየት አለባችሁ ማለት ነው። ስለዚህ YouTube ቻናላችንን ሲገመግም ምን ነገሮችን ነው የሚያየው ይለናል እዚህ ጋር። ይሄ በጣም ወሳኝ ነው። ከዚህ በፊት እንግዲህ ጫፍጫፉን ብዙዎቻችሁ ነግራችሁ ነበር። ዛሬ እንግዲህ ዲቴል ነው ገብተን የምናየው ማለት ነው። ስለዚህ YouTube ቻናላችንን ሲገመግም የሚያዩአቸው እነዚህ የምትመለከቷቸውን አምስት ነገሮች ነው። እነዚህን ወሳኝ ነገሮች በዝርዝር አስረዳችኋለሁ። የመጀመሪያው እንግዲህ ክብራን ቻናላችን ቤተሰቦች እዚህ ጋር እንደምትመለከቱት ሜን ቲም ይላል። ሜን ቲም ማለት ባጭሩ ምን ማለት ነው? የቻናላችሁ ባነር ምን አይነት ነው የተመለከተ ነው? የቻናላችሁ ፕሮፋይል ፒክቸር ምን አይነት ነው የተመለከተ ነው? ኦቨርኦል ቪውስ ምን ይመስላል? ቻናላችሁ እይታው ገጽታው የሚለውን በደንብ YouTube ያየዋል ማለት ነው። ስለዚህ ሜን ቲም የተባሉት ቻናል ባነር እንደዚሁም ደግሞ ፕሮፋይል ፒክቸርና የመሳሰሉትን ቲሞች በደንብ ያያል ማለት ነው። ጥንቃቄ ይፈልጋል። ሌላኛው ደግሞ ክብራን ቻናላችን ቤተሰቦች ሁለተኛው ጋር ስንመጣ እንደምትመለከቱት most viewed videos ይላል። ይሄ ማለት ባጭሩ ምን ማለት ነው? ብዙ እይታ ያላቸውን ቪዲዮዎቻችሁን YouTube በደንብ ይገመግመዋል። ስለዚህ ብዙ እይታዎች ያላቸው ቪዲዮዎቻችሁ 100% በሚባል ደረጃ በዚህ ሰዓት የናንተ መሆን አለባቸው ማለት ነው። ሪአክሽን የምትሰሩ ካልሆነ በስተቀር ሪአክሽን የምትሰሩ ሰዎች ችግር የለውም። ራሳችሁ ቪዲዮ ላይ ስላላችሁበት ምንም አያስቸግር፣ ምክንያቱም የራሳችሁን ቫልዩ ጨምራችሁበት ስለምትሰሩ ማለት ነው። ግን የተለያዩ የቲክቶክ ኮምቢኔሽን ቪዲዮዎችን ያመጣችሁ ምጭኑ እና የመሳሰሉ ቪዲዮዎችን የራሳችሁ ምንም ነገር ሳትጨምሩበት ከተለያዩ ሶሻል ሚዲያዎች ላይ ያመጣችሁ ምጭኗቸው ቪዲዮዎች ብዙ እይታዎችን ያገኙ ከሆነ እነሱ ቪዲዮዎች monetize መሆን አይችሉም ማለት ነው። ስለዚህ ይሄ የዩቲዩብን ኮሚኒቲ ይጥሳል ማለት ነው። ሌላኛው ደግሞ ክብራን ቻናላችን ቤተሰቦች ሶስተኛው ጋር ስንመጣ እንደምትመለከቱት እዚህ ጋር ምን ይላል? newest video ይላል። ይሄ ማለት ባጭሩ ማለት ነው በቅርብ ጊዜ ለቀቃችሁትን አዳዲስ ቪዲዮዎቻችሁንም ይገመግሙታል። 10 ሊሆን ይችላል፣ 15 ሊሆን ይችላል። በቅርብ ጊዜ የተለቀቁትን ቪዲዮዎቻችሁ የናንተ እንደሆኑ ቼክ ያረጉታል ማለት ነው። ስለዚህ በቅርብ ጊዜ የተለቀቁ ቪዲዮዎቻችሁ 100% በሚባል ደረጃ የናንተ መሆን ይኖርባችኋል። ቀድም እንዳልኳችሁ በሪአክሽን መልክ ወይም ደግሞ በዶክመንተሪ መልኮች ካልተሰራ በስተቀር የናንተን ኢጁኬሽናል ቫልዩ የሚጨምር ነገር እዛ ቪዲዮ ላይ ከታችሁ ካልሰራችሁበት በስተቀር ሙሉ ለሙሉ ቪዲዮ የራሳችሁ መሆን ይኖርበታል ማለት ነው። ሌላኛው ደግሞ እዚህ ጋር እንደምትመለከቱት biggest proportion of watch time ይላል። እንደምትመለከቱት biggest proportion of watch time ማለት ባጭሩ ምን ማለት ነው?
የለቀቃችሁት አንድ ቪዲዮ ብዙ እይታዎችን ያገኘው ወይም ደግሞ ብዙ ሰዓት የታየውን ቪዲዮአችሁን YouTube ይገመግመዋል። ይሄ ማለት 5ም 10ም ቪዲዮቻችሁ ሊሆኑ ይችላሉ። ስለዚህ ብዙ watch hours-ን ወይም የእይታ ሰዓት ያገኛችሁበትን ቪዲዮቻችሁን የናንተ መሆኑን YouTube ማረጋገጥ ይፈልጋል። እነሱን በደንብ ይገመግማቸዋል ማለት ነው። ስለዚህ ረጅም ሰዓት ወይም ደግሞ ብዙ ሰዓቶችን ያዘው ቪዲዮአችሁ የናንተ ካልሆነ ቀድም ያልኳችሁን violation of the YouTube monetization policy-ን ጥሳችኋል ብሎ YouTube ቻናላችሁን ሞኔታይዝ ያደርገው ማለት ነው። ወደ መጨረሻው አልፍ ያለው ክብሮን ቻናላችን ቤተሰቦች ወደ መጨረሻው ስናልፍ እንደምናገኘው ቪዲዮ ሜታዳታ ይላል። ባጭሩ ቪዲዮ ሜታዳታ ምን እንደሆነ እዚህ ጋር በዝርዝር አስረዳችኋለሁ። የመጀመሪያው እንግዲህ እዚህ ጋር እንደምትመለከቱት ታይትል ነው። የቪዲዮቻችሁ ርዕሶች ተደጋጋሚ ናቸው ወይም ደግሞ ሰዎችን የሚያሳስት ርዕስ ነው ወይ ተሰጣው የሚለውን ነገር በደንብ ቼክ ያረጋግጣል። ስለዚህ ከቪዲዮአችሁ ጋር ተቀራራቢ የሆነ ርዕስ ያለውን ርዕሶች እንድትጠቀሙ ሰጀስት አረጋችኋለሁ ወይም እመክራችኋለሁ ማለት ነው። ወደሚቀጥለው ስናልፍ ደግሞ እንደምናገኘው እዚህ ጋር እንደምትመለከቱት ታምኔልስ ይላል። ታምኔሎቻችሁን በደንብ ነው የሚያዩት ክብራን ቻናላችን ቤተሰቦች። ብዙ ሰዎች እንግዲህ ታምኔሎች ግምገማ ውስጥ የማይገባም ይመስላችኋሉ። ታምኔሎቻችሁን YouTube በደንብ ነው የሚያዩት። ስለዚህ ታምኔሎቻችሁ ተደጋግመው አለመጠቀማቸውን አንድ ታምኔል ሰርታችሁ ለብዙ ቪዲዮዎቻችሁ መጠቀማችሁም አንድ ታምኔል ለአንድ ቪዲዮአችሁ ብቻ ነው መጠቀምችሉት ሞኔታይዜሽን ከመምላታችሁ በፊት ታምኔል ደጋግማችሁ ተጠቀማችሁ ቼክ ማድረግ ይኖርባችኋል። እንደዚሁም ደግሞ ታምኔሎቻችሁ ላይ የራቁት ምስሎች ደምነክ ነገሮች ወይም ደግሞ የሰውን ስሜት ይጎዳሉ ተብሎ የታሰቡ ነገሮች የቪዲዮቻችሁ ታምኔል ላይ ካለ እነሱን ማጥፋት ይኖርባችኋል ወይም መቀየር ይኖርባችኋል ማለት ነው። ሌላኛው ደግሞ ክብራኔቻላችን ቤተሰቦች ዲስክሪፕሽን ነው። እንደምትመለከቱት የቪዲዮቻችሁ ዲስክሪፕሽን ላይ ከቪዲዮ ጋር ቀጥተኛ ግንኙነት የሌላቸውን ጽሑፎች መጻፍ አይቻልም ማለት ነው። YouTube ቻናላችሁን ሲገመግም ከገመገመ በኋላ የተወሰነ ያህል መጠቀም ትችላላችሁ፣ ግን ከመገምገሙ በፊት ግን እነዚህ ነገሮች በደንብ ስለሚያያችሁ ከቪዲዮ ጋር ቀጥተኛ ግንኙነት ያላቸውን ዲስክሪፕሽን ቃላቶችን መጻፍ ይኖርባችኋል ማለት ነው። ስለዚህ እነዚህ ነገሮች ጥንቃቄ ይፈልጋሉ። ይሄ ማለት ታግንም ይጨምራል። ታግ ላይ የምትጠቀሙት ነገር ከቪዲዮ ጋር ቀጥተኛ ግንኙነት ያለው መሆን ይኖርበታል ማለት ነው። የእያንዳንዱ ቪዲዮአችሁን ቼክ ማድረግ አለባችሁ። ስለዚህ ክብራን ቻናላችን ቤተሰቦች እነዚህ አምስቱን አሁን ያስረዳዋችሁ ነገሮች በሚገባ ማክበር አለባችሁ። አለበለዚያ እንግዲህ ቀደም እንዳልኳችሁ violation of the YouTube monetization policy ብሎ በፍጹም YouTube ቻናላችሁን ሞኔታይዝ አያረግላችሁም። ስለዚህ ሪአፕላይ ከማረጋችሁ ወይም ደግሞ YouTube ቻናላችሁን በድጋሚ እንዲገመግምላችሁ ከማመልከታችሁ በፊት እነዚህ ነገሮች የእያንዳንዱ ቪዲዮአችሁን ገብታችሁ ቼክ ማድረግ አለባችሁ። ከዚህ በፊት እንግዲህ የተናገርኩት አንድ ነገር ነበረ። ሪአክሽን የምትሰሩ ሰዎች ችግር የለውም፣ የእናንተን ቪዲዮ እየጨመራችሁ ስለምትጠቀሙበት ምንም ችግር የለውም። ግን የቲክቶክ የኢንስታግራምና የተለያዩ ከፌስቡክና ከዋትስአፕ ከና ከተለያዩ ሶሻል ሚዲያዎች ላይ ያመጣችሁ ምጭማቸውን ቪዲዮዎች በሪአክሽን መልክ ስካልተሰሩ ድረስ YouTube እንግዲህ ቀደም እንዳልኳችሁ የYouTube monetization policy-ን ጥሳችኋል ስለሚላችሁ ሞኔታይዝ ላያረግላችሁ ይችላል። አሁን ህጉ በጣም እየከረረ ስለመጣ ማለት ነው። ስለዚህ እነዚህ ነገሮች እንዲከበሩለት YouTube ይፈልጋል። ሌላኛው ደግሞ ውድ ቻናላችን ቤተሰቦች እዚህ ጋር እንደምትመለከቱት repetitious content ይላል። ይሄ ማለት ባጭሩ ምን ማለት ነው? የተደጋገመ ይዘት ያላቸውን ቪዲዮዎቻችሁን YouTube አይፈልግም። ከዚህ በፊት እንግዲህ ስለ repetitive content ተነጋግረን ነበር። እንዳልኳችሁ የተለያዩ ዩቲዩበሮችን ቪዲዮዎች እናንተ YouTube ቻናል ላይ አምጥታችሁ ምጭኑት ከሆነ ቀድም እንዳልኳችሁ እንግዲህ violation of the YouTube monetization policy በደንብ ብሎ ይከለክላችኋል ማለት ነው። ስለዚህ የተደጋገመ ይዘት ያላቸው ወይም ደግሞ የሌላ ሰዎችን ቪዲዮዎች አምጥታችሁ YouTube ቻናላችሁ ላይ መጫን የለባችሁ ማለት ነው። ሌሎቹ ደግሞ ናቸው repetitive content የሚባል አለ። ይሄን ማለት ምን ማለት ነው? የራሳችሁን ቪዲዮ አልታየልኝም ብላችሁ በድጋሚ ደጋግማችሁ ራሳችሁ YouTube ቻናል ላይ መጫንም የYouTube community guideline የሚጣረስ ስለሆነ በፍጹም YouTube ቻናላችሁን ሞኔታይዝ አያረግላችሁ ማለት ነው። ስለዚህ የሰዎችን ቪዲዮ መጫን አትችሉም፣ እንደዚሁም ደግሞ የራሳችሁን ቪዲዮ ደጋግማችሁ መጫን አትችሉ ማለት ነው። እጅግ በጣም ጥንቃቄ ይፈልጋል። ሌላኛው ደግሞ ክብራን ቻናላችን ቤተሰቦች ከዚህ በፊት እንግዲህ በጣም ብዙ ጊዜ ተነጋግረናል፣ ብዙዎቻችሁ እንግዲህ አይታችሁታል ብዬ ተስፋ አደርጋለሁ። እነዚህን ቪዲዮዎች ካላያችሁ ዲስክሪፕሽን ቦክስ ላይና የኮሜንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ፣ ማየት አለባችሁ። እነዚህ ነገሮች ምንድናቸው? violation of guidelines የሚባሉ አሉ። እነዚህ ምን ማለት ነው? በቪዲዮቻችሁ ላይ መካተት የሌለባቸው ወይም ደግሞ YouTube የሚጠላቸው የቪዲዮ አይነቶች አሉ። ከራቁት ምስል ጋር የተያዘ ከአደገኛ ኮንቴንት ወይም ደግሞ ከአደገኛ ይዘት ያላቸው ቪዲዮዎች ጋር የተያዘ ደምነክ ነገሮች፣ ሰው ሲገደል የሚያሳይ የመሳሰሉት የሰው
ልጅ ስሜት ይጎዳሉ ተብሎ የታሰቡ አይነት ያላቸውን ቪዲዮዎችን YouTube አይፈልግም። እነሱ በጣም ብዙ ናቸው። ከድራጋ ከመሳሪያ ዝውውር ጋር እና ከመሳሰሉት ነገር ጋር የተያዙ ናቸው። እነዚህን የYouTube community guidelines ያላያችሁ ቤተሰቦች ከፓርት 1 እስከ ፓርት 2 ያሉት ሙሉዎቹን description box ላይ አስቀምጣላችኋለሁ። እነሱ ቪዲዮዎች የግድ ሁሉም ዩቲዩበሮች ማየት አለባቸው ማለት ነው። ስለዚህ ክብሮን ቻላችን ቤተሰቦች በዛሮ ቪዲዮአችን እንግዲህ violation of the YouTube monetization policy ያለ YouTube በርካታ ዩቲዩበሮችን ከmonetization እያገደ ይገኛል። ስለዚህ ይሄንን ነገር እንዳይመጣባችሁ ወይም ደግሞ እንደዚህ አይነት ጉዳት እንዳይደርስባችሁ ማድረግ ያለባችሁን እጅግ በጣም ወሳኝ ነገር ነግራችኋለሁ ማለት ነው። ስለዚህ ትንሽ ወርታችሁ ዝቅ ካረጋችሁት በኋላ እንደምትመለከቱት እንግዲህ ሪአፕላይ ከማድረጋችሁ በፊት የቻናላችሁን monetizationም ሪአፕላይ ከማድረጋችሁ በፊት ማለት ነው ቀድም ያልኳችሁን አይነት ይዘት ያላችሁን ቪዲዮቻችሁን በደንብ ኤዲት ማድረግ ይኖርባችኋል ወይም ማስተካከል ይኖርባችኋል። ከዛ በኋላ እንግዲህ ሪአፕላይ የምታረጉበትን ቀን እዚህ ጋር እንደምትመለከቱት YouTube በሚገባ ያሳያችኋል። ለምሳሌ ወንድማችን በ24 ሴፕቴምበር 2023 ነው አፕላይ ማድረግ የሚችለው። የእናንተም እንግዲህ እዚህ ጋር የምትመለከቱት የተለየ ቀን ነው። ስለዚህ ይሄንን ቀን ተጠብቃችሁ ሪአፕላይ ታረጋላችሁ ማለት ነው። ደጋግማችሁ ሪአፕላይ የምታረጉት ከሆነ እስከ 3 ወር ድረስ ከሞኔታይዜሽን ሊያግዳችሁ ይችላል ማለት ነው። ስለዚህ በጥንቃቄ ማድረግ ይኖርባችኋል ማለት ነው። አንድ ጊዜ በትክክል ከሞላችሁለት 3 ወር አያግዳችሁም፣ በትክክል መሙላት ይኖርባችኋል። ከዛ በኋላም እንደምታረጉት እነዚህ ነገሮች ካስተካከላችሁ በኋላ ከላይ የተሰጣችሁ ቀን ሲደርስ ማለት ነው እዚህ ጋር መታችሁ ከታች እንደምታዩት ሪአፕላይ የምትለዋን አንድ ጊዜ ክሊክ ማድረግ ነው። ስለዚህ ወንድማችን ቀኑ አልደረሰም ማለት ነው። ስለዚህ እዚች ጋር ሪአፕላይ የምትለዋ ሰማያዊ ትሆንላችኋለች፣ ያኔ ክሊክ ታረጋታላችሁ። ከዛ በኋላ YouTube ያስተካከላችሁትን ነገር በማየት ምንም አይነት ችግር ከሌለበት YouTube ይቀበላችኋል ማለት ነው። ስለዚህ ክብሮን ቻላችን ቤተሰቦች በዛሮ ቪዲዮአችን በርካታ ዩቲዩበሮችን ሲያማር ስለነበረው violation of the YouTube monetization policy የተባለው ነገር ከሃ እስከ ፐ በደንብ አብራርቼ እንደነገርኳችሁ ተስፋ አደርጋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ Subscribe ማድረግ እንዳትረሱ፣ ይሄንን ቪዲዮም Share እና Like እንድታደርጉልኝ ጠይቃችኋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስከመጣ እዚህ ከላይ የምትመለከቱት ቪዲዮ በጣም የሚጠቅማችሁ ቪዲዮ ስለሆነ አንድ ጊዜ ቪዲዮን ክሊክ በማድረግ እንድታዩት ጋብዛችኋለሁ። እኔ በሚቀጥለው ፕሮግራም እስከመመጣ በእያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቻሪ ያቆየን።